የዩቲዩብ ቤተሰቦች ከዚህ ቀደም እንዴት IDM ኢንስቶል ማድረግ እንደምንችል የሚያሳይ ቪዲዮ ለቅቄ ነበር። ግን IDM የሚሰራው ለ30 ቀን ብቻ ነው። ከዛም በኋላ ሬጅስተር ማድረግ ይጠብቀናል። ግን ሬጅስተር ሳናደርግ ለሁሉ ጊዜ እንዴት መጠቀም እንደምንችል የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ተከታተሉኝ። መጀመሪያ ፋየርፎክስ ገብተን IDM ትራያል ሪሴት ብለን ሰርች እናደርግ። IDM ትራያል ሪሴት ፍሪ ዳውንሎድ ዌብሳይቱ ሃከርስ ትሪክስ ይላል። እንደዛ ብለን ሰርች እናድርግና እሺ እዚህ ጋር አገኘነው። ክሊክ እናድርግ። ዳውንሎድ IDM ትራያል ሪሴት ሃከርስ ትሪክስ። እሺ ልክ እንደዚህ ይወጣልናል። ወደታች ወርደን ዳውንሎድ ነው የሚል እናገኛለን። ነው እዚህ ጋር ዳውንሎድ ነው ይለናል። ክሊክ እናድርገው። ክሊክ እንዳደረግነው ወዲያውኑ ማውረድ ይጀምራል ማለት ነው። እሺ እኔ ኦሬዲ አውርጄዋለሁ። ካወረድነው በኋላ ልክ እንደዚህ ፋይሉ ይመጣል። ከፈትኩትኝ IDM ትራያል ሪሴት ሌፍት ክሊክ ብዬ ኦፕን እለዋለሁ። ኦፕን ስለው ልክ እንደዚህ ይመጣል። ሬጅስተር ምትለዋን ክሊክ እናድርጋት። ሬጅስተር ነው፣ ሬጅስተር IDM ነው ይላል። ኦኬ እንበለው። ፕሊስ ዌት ይላል። የተወሰነ ደቂቃ ስለሚቆይ መጠበቅ ይጠበቅብናል። ሲጨርስ IDM is registered ነው ይላል። አሁን ኦሬዲ ሬጅስተር አጋማን ነው። ቦር ሲጠይቀን ይሄኛውን ሬጅስተር ያደረግን በዚህኛው ብቻ ሁሉ ጊዜ ለዘለዓለም ሬጅስተር ሳናደርግ በሽ መጠቀም እንችላለን። IDM ስንከፍት ሬጅስተር የሚል ይወጣል ነበር። ግን አሁን ሬጅስተር ስላደረግን ምንም ነገር ሬጅስተር ማድረግ አይጠበቅብንም ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ። ለቀጣይ አሪፍ ቪዲዮ ይዤላችሁ እመጣለሁ። ይመቻችሁ።